ተናስተን ተመካቾቻችን ዜና በብክት ካንታ ቀርባል የተቆረጠ ሽልበች ያሽን ነክማር ዶና ያዳማር ያዳማር ጫውልን እናደርጋለን ማለዱን በመጣና ለኢትዮጵያን አንድነት ለመቀበል ለኩል የተፈልገናል እንዳታራ የታሪክ ተራን ይደርታል አዳ አማታራጃ አባቶች አንድነት አንድነት ችግሮች አለመቀበል ባማሩን ገብተባ ማን ደርታ ኢትዮጵያ የክብር ኢትዮጵያ የክብር ማጨዛ ለጥቅሎች ለጻነት ተጋድሎ መላው ዓለም ተፈጥሮ መላው ዓለም ክብርና ሰባዊ ክብር ስታም ካንድ ምድር ስታም በኢትዮጵያና በጣሊያን ኢትዮጵያና በጣሊያን ተካከል ተካሏን ተራሮች ተካላው ባዶን ጦር ተካላው ያለው ኢትዮጵያና ኢትዮጵያው ያረግጥን ጥቆች ያረግጥን ጥቆች የሚለው የተሳሳተ የሚለው የተሳሳተ እንደ ነበር ይገዘጻል እንደ ነበር በሌላ ጻል ግን መላው ኩልስ መላው አርነትና በቅማርነትና በቅል ያዘጥቀን ጊዜ በተያዘበት ጊዜ ኢትዮጵያን እንደ ነጻነት ማግኘት ያነሳ ሰኛ የተሰቀሰበት እልፈግራት ለጥሩ እልፈግራት ለጻይቱ ምድር ኢትዮጵያ ላይ የሞኑ ሚስጥርም የው ለሉዓላዊ ሀገር ሲባል የተከፈለው የአባቶች መስዋዕትነት ነበር። ኢትዮጵያ ባድዋ በማሸነፏ ምክንያት ለሌላው የአፍሪካ ሀገር ምልክት መሆን የምትችል አርያ መሆን የምትችል እንደሆነች መረዳት ተችሏል ማለት ነው። ስለዚህ ከዛ ጋር ተያይዞ ይህን እንቅስቃሴ በጣም እያደገ በኋላ ምናልባትም ዛሬ አፍሪካ ህብረት እያለን ለምንጠራው ኦርጋናይዜሽን ኦፍ አፍሪካ ዩኒየን ወይም የአፍሪካ አንድነት ድርጅት ለሚባለው 1960ዎቹ ላይ የተመሰረተው የአፍሪካ አንድነት ድርጅትም ወሳኝ መሰረት የጣለው ይሄው ያድዋ ነው። በእርግጥ ኢትዮጵያውያን በህብረት ታላቁን ያድዋ ጦርነት ቢያሸንፉም ከመሰል የአንድነት ታሪኮች ግን ተምሮ ሌላ ስኬትና ድል ምን ያህል ዜጎች ሰርተዋል አጠያቂ ስለመሆኑም ነው የታሪክ መምህራኑም ይገልጹት። እንዳለ መታደል ሆኖ እንግዲህ ቀድመን እኛ ነጮችን ማሸነፍ የቻልን የቆየውን አስተሳሰብ መገርሰስ የቻልን ትልቅ ህዝቦች ነበርን። ነገር ግን እኔ ከአድዋ ጦርነት የተጠቀምነው ነገር አለ ብዬ አላስብም። አልተጠቀምንበትም። አነስተኛ የፖለቲካ ልዩነቶችን፣ የእምነት ልዩነቶችን፣ የዘር ልዩነቶችን በማጉላት እርስ በርሳችን እንድንከፋፈል፣ እንዳንተባበር፣ እንዳንደማመጥ እየሆነ ነው። እኛ መማሪያዎች አሉ። እኛ መማር የምንችለው ከራሳችን መማር እንችል ነበር። አፍሪካውያኖች ከኛ ሲማሩ እኛ ግን ከኛ መማር አልቻለም። የአዲስ ኢትዮጵያ ተመልሳ የተዋቀረች የነበረችበት ጊዜ ስለነበረ ያ ጊዜ በጣም አስቸጋሪ የሚባል ጊዜ ነበር። ግን ዛሬ የምናስበው የቋንቋ የምናምን ችግር ሳይገዳቸው አንድ ሆነው የኢትዮጵያን እና መላው የህዝብ የጥቁር ህዝብ በሙሉ ኩራት መሆን የቻሉበት ጊዜ ነበር። ስለዚህ ያኔ ማደረግ የተቻለው እንድል ማግኘት የተቻለው እንድል ዛሬ ለመድገም እድሎች አሉ ወይ ብንል በጣም አስፈሪ ነው የሚሆነው። ምክንያቱም ያኔ ነበርንን አንድነት የነበርንን የጋራ ጠንካራ ስነልቦና ጠብቀን ቆይተናል። የአድዋ ጀግኖች አባቶች በአድዋ ተራሮች እየሰሩትን አቅገድል የኢትዮጵያን ክፍተት በመጠቀም ኩይልጊት ለመፈጸም የሚሰሩ አካላት ቢሆን ኢትዮጵያውያን በአንድነት መመከት ይገባቸዋልም ነው የተባለው። በዘመኑ ጣሊያኖች ወደ ኢትዮጵያ በተለይ ወደ ቀይ ባህር ጠረፎች አካባቢ ሲጠጉ ኢትዮጵያውያን የውስጥ ችግሮችም ነበሩባቸው። በተመሳሳይ ጊዜም በዘመናችን ኢትዮጵያ ሀገር ውስጥ ህግ የማስከበር ተግባር ላይ ነች። የውጭ ጥላቶቻችን የእኛን መሬት ለመያዝ የሚንቀሳቀሱበት ጊዜ እያየን እየሰማን ያን በምን እየሰማን ለዚህ ልዩነት ስለዚህ ልዩነታችን መከፋፈላችን ለውጭ ከተፋፈላለን ለውጭ ጥላችን ለሀገር ውስጥ ትንሽን እንደሚዳርግ መማር እንችላለን። እንግዲህ ኢትዮጵያውያን በዘመን ልዩነት ጋር ዘመን ልዩነታቸው ለመጠን ተከላክለው ሀገራቸውን ተከላክለው ውጭ ጥላት ሀገራቸው ለውጭ ጥላት ሀገራቸው ልዩነታቸው ወደ ብሎ አሁን እኛ ትውልድ አካል በመሆናችን የጋራ ጥላቶቻችን ለመከላከል ስንጣላ ነው ጥላችን ተነስቶ ሀገራችን
ዘንድሮ ለ105ኛ ጊዜ የምልክት ጊዜ የሚታሰሩ የአድዋ ጦርነት የአድዋ ጦርነት ህብረትና በአንድነት ህብረትና በአንድነት ማስተዋወቅ ስኪ ለቀጣይ ሀገር ለቀጣይ ሀገር መጠቀም ህግን በተቀበሉ ህግን ራንገጽዋል ራንገጽዋል ለመጪው አገራችን አገራዊ ታጫ የፖለቲካ ማርክ ባንኳችን መርታቋል ማለት መተደራለው ነገር ለተንቻው አካል ጉዳተኞች አባላት የተጣናቸው ሁሉ ተጣራፊ ሁሉ የባላችን የሚወጡላችሁ ገልጻን ገልጻን የራይ ምርጫ ቦርድ 6ኛው ሀገራዊ ምርጫው ሀገራዊ ፍትሃዊና ተአማኒና አካታች ሙሉ እንዳላበሽ መመሪያ ላይ ተደንግጓል። የፖለቲካ ፓርቲዎች የምርጫ ታስቀሳ ላይ የምርጫ ቅስቀሳ ላይ በመካተት ሁሉ የማህበረሰብ ሁሉ የተደራሽ ለማድረግ እየሰሩ መሆኑን ከኢትዮጵያ በነብራቸው ጋር ተናግረዋል። ብልጽግና ፓርቲ በሚገባ ይገነዘባል ከጅምሩ አንስቶ ማለት ነው። ስለዚህ የእይታ ችግር ያለበት ጫጣላት እንዴት ተደራሽ እናደርጋለን የተለያየ አይነት ያገር ሊበታያቸው እንደምንቆጣ ያላት እንዴት ተደራሽናል ተቃሚና ተደራሽናል የሚሉ ነገሮች በሚገባ ታሳቢ ተደርገው ነው እየተሰሩ ያሉት። ከምርጫው ውጪም የብልጽግና ፓርቲ የኮሙኒኬሽን መመሪያ የምልክት ቋንቋዎች እና መስማት ለተሳናቸው ሰዎች ተደራሽ የሚደረግበት መንገድ ያስቀምጣል ማለት ነው። ዜማ ኦቴንስ ሰዎች ህዝባዊ ሰዎች ማለት ነው። የምልክት ቋንቋ አቡ እንዲኖር እናደርጋለን። መግለጫዎቻችን ላይ የምልክት ቋንቋም ተካቶ እንዲሄድ ነው የምንሰራው። እኛ በልከናወን የሚደረግ ከምገባቸው አገልግሎቶች አንዱ እንደሆነ እናውቃለን እና ይህንን ምን ያህሉን የአሁኑ ምርጫ ለአሁኑ ምርጫ እንደርስበታለን የምለውን በእርግጠኝነት መናገር አልችልም። ሁሉንም ተሳታፊና ተካታች ማድረግ ካልቻልን የምንፈልገውን እድገትና ሳቢ ማምጣት አንችልም ያሉን የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ብቄላ ሆሬሳ ናቸው። ብልጽግና ፓርቲ ቀደም እንዳልኩት ሁሉንም የብረሰብ ክፍል መድረስ ካልቻለ ብልጽግና መምጣት አይችልም ብሎ ያስባል። ብልጽግና ሁለንተናዊ ሳቤ ነው። ሁለንተናዊ ሳቤ ነው ማለት የተወሰኑ የህብረተሰብ ክፍሎች ተሳክቶላቸው ያልተሳካለት የህብረተሰብ ክፍል ካለ ተሳታፊ ያልሆነ የህብረተሰብ ክፍል ካለ ተጠቃሚ ያልሆነ የህብረተሰብ ክፍል ካለ ሁለንተናዊ ብልጽግና የሚባለው ነገር ውሸት ነው ማለት ነው፣ አይሳካም ማለት ነው። አካል ጉዳተኞች እንዳይሳተፉ የሚገድቧቸውን ሳንካዎች በሙሉ በማስወገድ የበኩላችንን ጥረት እናደርጋለን ያሉት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ የፖሊሲ ጉዳዮች አስተባባሪ አቶ አማኑ ምራ ናቸው። የኢትዮጵያ የምትገኙ አካል ጉዳተኞች ትችላላችሁ፣ አቅሙ አላችሁ። ተሳትፏችሁን የሚገድቡ በርካታ መሰናክሎች እንዳሉ እናውቃለን። ይህንን ግን በተባበረ ጥረታችን በጋራ የነቃ ተሳትፏችን ነው እና ማስተካከል የምንችለው በንቃት መሳተፍ አለባችሁ። ከሌላው ጊዜ በተሻለ መንግስት በአካል ጉዳተኞች ላይ ትልቅ ትኩረት እየሰጠ ይገኛል። ሆኖም ግን በኢትዮጵያ ሶሻል ዲሞክራሲ ፓርቲ ለ6ኛው ሀገራዊ ምርጫ ሁሉንም የማህበረሰብ ክፍል ለማካተት በተቻለን አቅም እንሰራለን ብለውናል የኢትዮጵያ ሶሻል ዲሞክራሲ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ። አካል ጉዳተኞችን መረጃ ለማግኘትም ተሳትፏቸው ከፈለለው ድጋፍ መደረግ እንዳለበት መንግስት በዚህ ነገር ሰንፎ አላየሁም። ህጎቹም ስረቀቁ የዚህ አይነቱን ታሳቢ አድርገውም ጭምር ነው ህጎቹም ደንቦችም መመሪያዎቹም አስገብተውት እናያለን። ተፈጻሚ ለማረሳለስ ላይ ነው መንቀሳቀስ ላይ ነው እንግዲህ ግንኙነት ያለው ክፍተት ስድስተኛው ሀገራዊ ምርጫ ግንቦት መጨረሻ ይካሄዳል። በመጨረሻ ሀላፍቶች ለፊና ማስራት የሚሆን ማስራት ማንኛውም ነው ለተማናኛው ነው ለምብር ማበላይ ድጋ አልማገሩ ቃድግብኑ ረሳመጀላሉ ረሳመተዳም ሀብባላ ቢላላ ሰደጋው ድጋፍ ያሰደጋሉ በመንገሉ የማንገቤትም የማ የናንተና ተልማና መተደረማቶች ደደረማላደግነው ብላ ሰደግነው ብላ ባለፈው ሰኒወር ባለፈው ሰኒወር
አስረኛው ነው የተመዘገበው ክልል የሲዳማ ዘክልል የሲዳማ መሰረተ ልማት ተደራሽ መሰረተ ልማት ተደራሽነት ለማጋሰጥ ከባለሀብቱ ጋር የገቢ ማሰባሰብ ጋር የገቢ ማሰባሰብ በዚህ ባለሀብት በዚህ 80 ሚሊዮን ብር ድጋፍ ማድረግ ድጋፍ ለማድረግ የክልሉ ርዕሰ መስተዳድር የክልሉ ርዕሰ መስተዳድር ደግሞ አቶ ደስታ የባለሀብቱ ድጋፍ ያስፈልጋል። ባለሀብቱ የመሰረተ ልማት ስራዎች ለመስራት ለማስተዋወቅ ለመስራት የገጠመው ክልሉ የበጀት ጥረት ብለዋል። ለመቀበል የህዝባችን አንገብጋቢ ጥያቄ መንገድ የመንገድ የውሃ ሽቶቶች ሌሎችም የትምህርት ወዘተ እንቅስቃሴዎች ገንዘብ የሚፈልጉ ሆነው ተገኝተዋል። ከፌደራል መንግስትና ከመንግስት ገቢ ምንጮች ያገኘናቸውን መዋቅር ለማደራጀት በዚህ በአሁኑ የጠቃቀስባቸው ነገሮችን ለመፈጸም እየሞከርን እንገኛለን። ሆኖም ግን በቂ ሆኖ አልተገኘም። በዚሁ መሰረት የጋራ ክልላችንን የጋራ አካባቢያችንን ወደፊትም ቢሆን ለኢንቨስትመንትና ለኑሮ ለመዝናኛ ምቹ አድርገን ለመገንባት አሁን መሰረት እየተጣለ ረዥም ጊዜ የቆዩ የህዝብ የልማት ጥያቄዎችንም በአግባቡ እየመለስን ቀጠናውን እጅግ የተረጋጋ የተመቸ አድርገን ለመምራት የአጋሮቻችን ድጋፍም አስፈልጎናል። ኢትዮጵያ ናገራቸው ባለሀብቶችም ከተደረገው ድጋፍ ባሻገር በክልሉ በኢንቨስትመንት በመሳተፍ የሥራ ዕድል ፈጠራ ሥራውን ለማገዝ እንሰራለን ብለዋል። ባለሀብቱ እንትን ይፈልጋል፣ ሴኩሪቲ ይፈልጋል። እነዚህ ሴኩሪቲ ባለበት ባለሀብቱ ይሄዳል፣ ኢንቨስትመንት ይሄዳል። ስለዚህ ሰላሙ ከተጠበቀ ባለሀብቱ ወደዛ ይሄዳል፣ ኢንቨስት ያደርጋል፣ የሥራ ዕድል ይፈጥራል። ለራሱም ለሀገርም ይጠቅማል ላይ ይጠቅማል። እና እኛ ይሄ ነገር እንዲሳካ እንደ ክልል ባለሀብት ለሌላ ምሳሌ በመሆን በመጋበዝ አብሮን በመሆን በመስራት ኮንፊደንስ በመስጠት በዚህ ሁኔታ ላይ እንገኛለን ማለት ነው። ሰፊ ያለሙ ኤሪያዎች ብዙ ሊሰሩባቸው የሚገባዎች ኤሪያዎች ስላሉ ባለሀብቱም በዚሁ መልኩ ሐዋሳና ሲዳማ አካባቢ ያለውን ሪሶርስ ተጠቅሞ ትልቅ ሀብት የሚፈጥርበት አጋጣሚ ስለሆነም ባለሀብቱ በሙሉ ልብነት ገብቶ መስራት አለበት የሚላለን። መንግስት ደግሞ ለሚመጣው ባለሀብት በጣም ሙሉ ነገር ማቅረብ መቻል አለበት። ይህንን ስናደርግ ደግሞ ሰፊ ስራ እድል ይፈጠራል። ለወጣቱ ሰፊ ስራ እድል ተፈጠረ ማለት ሁሉም ኢኮኖሚው አብሮ ነው የሚያድገው። አካባቢ መልማት አለ፣ ኢንዱስትሪው መስፋፋት፣ ስራቱ ስራ ማግኘት አለ። ባለሀብት የምንለው ደግሞ በደረጃ በጣም በተለያየ ደረጃ ከሁለት ከሶስት ሰው መቅጠር እስከ ሺዎች መቅጠርን የሚያስችል ፖቴንሻል አለ። እሱን ማሳካት እንደየ አቅሙ መሳካት አለ። ርዕሰ መስተዳደሩ ባለፉት 7 ወራት በክልሉ አስተማማኝ ሰላም እንዲሰፍን የተሰሩ ስራዎች ውጤት ማስገኘታቸውንና ክልሉን ለኢንቨስትመንት ምቹ የማድረግ ስራዎችን እንሰራለን ብለዋል። አካባቢያችንን አስተማማኝ ጸጥታ ያለው የፍቅር አካባቢ ነዋሪው እንደልቡ የሚንቀሳቀስበትና እንዳቅሙ ሰርቶ የሚኖርበት አካባቢ የማድረጉ ስራ በትኩረት እየሰራን እንገኛለን። ይህንን አጠናክረን የምንቀጥል ነው። የገቢ ማሰባሰቢያ መርሃ ግብሩ የክልሉ የኢንቨስትመንት አማራጮች ለባለሀብቶች አላማ እንደነበረውም ተነግሯል። ደህና አበቃ መልካም ቆይታ። ችግር አለባቸው
የማህበራዊ ህይወታቸው በጣም ደካማ ነው። እነዚህ ነገሮች ሁልጊዜ አካል ጉዳተኝነት ሲባል እንደዛ አይነት ስሜት ተገኝቷል። ብቻቸው እንደሚኖሩ ብቻቸው የሚያቸው የሚያስተምሳቸው ሰዎች ሰው እንደነሳ አድርገው አድርጎ የመቅራል ተለጠ በፊልሞች ላይ ሲንጸባረቅ ለማስተዋል ተችሏል። ከተሰበሰበ መረጃ አንጻር እንደዛ ነው። ሌላውና ዋነኛው ነገር በአማርኛ ፊልሞች ላይ የሚወክለው አካል ጉዳተኛ ገጸ ባህሪ አካል ጉዳተኛ የሆነ የማህበረሰብ ክፍልንም ሊወክል እንደሚችል አለመቅረብ ስለሚችል፣ ለምሳሌ ማየት ምሳሌ ወይም አይነ ስውራን ገጸ ባህሪ በአማርኛ ፊልሞቻችን ላይ ተወክሎ ቢታይ ያ ካራክተር በሚያደርጋቸው እንቅስቃሴዎች፣ በሚያጋጥመው ከሰዎች ጋር ባለው ግንኙነትና በሚደርስበት አካላዊም ሆነ ስነ ልቦናዊ ጫና ምክንያት እሱን የሚወክሉ የማህበረሰብ ክፍሎች በፊልሙ ላይ በምናየው አላግባብ የሆነ ትሪትመንት ወይም ደግሞ አላግባብ የሆኑ ድርጊቶች እሱ ወክሎት የመጣውን ማህበረሰብ በስነ ልቦናም በአካልም ሲጎዱ እንመለከታለን። ለምሳሌ ያህል በአማርኛ ፊልሞች ላይ ስንመለከት በቁመታቸው አጠር ያሉ ሰዎች ድዋርፍ የምንላቸው ሰዎች በአማርኛ ፊልሞች ላይ ተወክለው የምናያቸው በአብዛኛው ሳቅ መፍጠሪያ ነው። ባለው አካላዊ አቋም ምክንያት ሳቅ ሲፈጠርበት እንመለከታለን። ያንን ፊልም ቤቱ ተቀምጦ የሚያይ ሌላ ድዋርፍ የሆነ ግለሰብ በፊልሙ ላይ በሚያየው የስነ ልቦና ጫና ምክንያት ራሱን ከማህበረሰቡ ጋር ለማግባባትና ለመውጣት ያለውን ፍላጎት ይገታል። እንዲሁም በተመሳሳይ ሌሎች አካል ጉዳቶች ላይ የሚደረጉ ሳቆችና መሳለቆች ወይም አላስፈላጊ የሆኑ አመለካከቶች ወደ ውጭ ወጥተው ከማህበረሰቡ ጋር ተዋህደው ያለውን ቻሌንጅ ተቋቁመው ራሳቸውን ማብቃትና ሀገራቸውን መርዳት ማገዝ ለሚፈልጉ ሌሎች አካል ጉዳተኞች ላይ ከፍተኛ ጫና ይፈጥራል ባይ ነኝ። ሌላው በጥናት ውስጥ ለማየት የሞከርኩት የጾታ ጉዳይ ነው፣ ጀንደር የምንለው ነው። የአማርኛ ፊልሞች ላይ በተለይ እኔ በመረጥኳቸውና ለጥናት ትኩረት ባደረኩባቸው ፊልሞች ላይ እንዳየሁት እናም ከዛ በኋላ በወጡት ፊልሞች ላይ እንደምንመለከተው የሴት አካል ጉዳተኛ ገጸ ባህሪያት ውክልና በአማርኛ ፊልሞች ላይ በጣም አናሳ ነው። ምክንያቱም ሴቶች እንደሚታወቀው ግማሹን ያህል የቤተሰብ ክፍል የሚይዙ ናቸው። ሴቶች እኩል ተሳትፎ አላቸው። ነገር ግን በፊልሞቻችን ላይ ያላቸው ውክልና በጣም አነስተኛ ነው። እነሱንም የሚወክል የሴት አካል ጉዳተኞች ማህበረሰብ እንዳለ መታወቅ አለበት። እዚህ ላይ ብዙም እንዳልተሰራ ያሳያል። የመጨረሻው የአካል ጉዳተኞች የኢኮኖሚ ሁኔታ በፊልሞቻችን ላይ በመረጥኳቸው ፊልሞች እና ከዚህ በኋላ በወጡት ፊልሞች ላይ የሚታየው ነገር ምንድን ነው? እውነት ነው ባለው አካል ጉዳተኞች ብዙ ቦታዎች ላይ በአክሰሰባቸው ችግር ሊሆን ይችላል፣ በግንዛቤ ችግር ሊሆን ይችላል፣ በበርካታ ችግሮች ምክንያት ያላቸው ተሳትፎ ራሳቸውን የማሳደግ የመማር የመለወጥ እና ራሳቸውን የማሻሻሉ አጋጣሚ ብዙም አይደለም ብዙም አይደለም። ስለዚህ በኢኮኖሚ ሁኔታ ያላቸውን ስታተስ በፊልሞቹ ላይ ማየት እንችላለን። የተጎሳቀለ የደመቀ ህይወት ላይ የአማርኛ ፊልሞች እነዚህን ነገሮች የሚያዘጋጁ የሚያስተምሩ ሰዎች
እነሱ ያላቸው ጸጋ ታመን እኛ ምናየው ስቃይ እነሱ በደንብ እንዲወሱ በጭቦታቸው ማድረጋቸው ስለዚህ እነሱ ኩሎትኛ እንደምዳል አንድ ተዋናይ ዊልቸር ማሽከርከር የማይችል ተዋናይ ስቃይ ከመን ጀመረ የመተወን ስሜት የማንቀሳቀስ ክህሎቱ አስተሳሰቡን በሙሉ ችሎታ አላለሱ ቢሰጥ አዘጋጁም ደግሞ አካል ጉዳተኝነቱ ተጠቅሞ ሳይሆን አካል ጉዳተኞ ክህሎት አለውና ስለዚህ እሱ ካስተላለፈ ማለት ልምረጠው ብሎ አወዳደ ታወዳደራችሁ የሚገርም ነገር ችሎታችሁ ይታል ውቀታችሁ ይታል ያንን መጠቀም ብቻ ስለዚህ ግንዛቤና ውቀት ክፍተት ምንም ወዳውዲ ማለት የለም ስለዚህ ያን ሁለተኛው ነገር ደግሞ የህግና የሞራል ያስተሳሰብ ልኮችን በንባብ በክህሎት መርምሮ አለመረዳት ለምሳሌ የተውኔት ጽሁፎችን የፊልም ጽሁፎችን ስለዚህ አካል ጉዳተኞች የሚፈረጁበት ወይም የሚቀመጡበት ወይም የሚሳሉበት የገጸ ባህሪ ልክ ተገቢ አይደለም ይችላል ከመቻልም አልፈው ካፈቀላጤ ንግግር በላይ በድርጊት ይሄ ድምጽ አልባት ወና ወይ ማይም ምንለው ይሰሩታል እና በዚህ ድምጽ አልባት ወና ማይም ውስጥ እነሱ ህይወትን የመተንተን ክፍት የሆነ የሚተረጎም ትንተና ሁሉ በመስጠት በጣም ብዙ ማህበራዊ ጉዳዮች አሉ ቱባ ባህል ያለን ህዝቦች ነን እንግዲህ ባለሙያዎች ደግሞ የበለጠ ያብራሩታል ፊልሙ ላይ ያሉትና በርካታ ሐሳቦችን ያነሳል እኔ ወደ ትኩረት ወዳረኩበት ጉዳይ ስመጣ የአካል ጉዳተኛ የሆነው ማህበረሰብ ለፊልም ኢንዱስትሪ እንደ አንድ ግብአት ነው ብዬ ነው የማስበው እዛ ጋር እስካሁን ድረስ ያልተጠቀመባቸው ህዝብ መንግስት የሚጠቀምባቸው የዩቲዩብ ብዙ እውቀቶችና ብዙ ሀብቶች አሉ ሰው የግንዛቤ ችግር ስላለበት በእርግጥ አሁን የሚገርም አይነት መሻሻሎችን እያየን ነው እንዴት እንጠቀመው እንዴት ባለ መንገድ ወደ ሲስተም ውስጥ እናስገባ የሚለው ነገር ላይ ቢሰራ አንደኛ የፊልም ኢንዱስትሪዎች በርካታ ታሪኮችን ያገኛል ብዬ ነው የማስበው እዛ ላይ ፊልም ሰሪዎቻችን ይህንን ነገር ትኩረት አድርጎ ቢያዩ ያለማየት ነው ስነ ልቦናዊና አካላዊ መግባባቱ ላይ ብዙ ተሰርቶበታል ብዬ አላስብም አካል ጉዳተኛው ማህበረሰብ በአንድ በኩል ተገልሎ ያለው ወደዚህ አልመጣ ኢንዱስትሪ አልመጣ ያለው ያለውን ሙዝ ያሳየ ስለዚህ ፊልም ባለሙያዎች የአካል ጉዳተኛ ህይወት የአካል ጉዳተኛ ማህበረሰብ እንቅስቃሴዎችና ተግዳሮ ተግዳሮቶች ከፈለገ አካል ጉዳተኛ ወደ አካል ጉዳተኞች ወደ አካል ጉዳተኛ ማህበረሰብ መግባባቶችን መጠቀማቶችን ድርጅቶች ጋር ግንዛቤዎችን ማግኘት ወደመጣ እውቀቱን ለማስመማት ይችላል ተጠቃሚ መሆን ይችላል ብዬ ላይ አስቡ ለምን በትለን ብዙዎቹ አካል ጉዳተኞች አካል ጉዳተኛ የተማሪነ ክፍሎች በአማሪ ወገኖች ላይ የሚዝ ባህሪያት እናንተ ገጸ ባህሪያት እናንተ ላይስማላቸው ምክንያቱም የምናየው ነገር የምንሰማው ነገር ወርዶን እነሱ ማለትና የራሳቸው ጉዳይ ራሳቸው ወከለው እንዲጫወቱ ከማድረግ
የተሻለ ፊልሞችን መስራት ይቻላል ብዬ ማስቻላል። በመጨረሻም እንግዶች አካል ጉዳተኞች ወደ ተወዳጁ የፊልም ኢንዱስትሪ ተካታች የሚሆኑበትና ባላቸው ተሞክሮ የጠራ አመለካከት ሊኖረን ይገባል በማለት መልእክታቸውን አጋርተውን ነው። እውነታውን ስንመለከት አካል ጉዳተኞች ያለባቸውን ችግር ተቋቁሞ በርካታ ሀገራዊ ኃላፊነቶችን ወስደው ቤተሰባዊ ኃላፊነቶችን ወስደው ሲሰሩና ሲያሰሩ የምንመለከትበት ዓለም ውስጥ ነን ያለ ነው። ነገር ግን በፊልሞቻችን ላይ የምናየው ነገር ደግሞ ከዚያ በተቃራኒ ፊልም ተጽዕኖ ፈጣሪ እንደመሆኑ መጠን የሚያነሳሱና የሚያነቃቁ ሀሳቦች በአካል ጉዳተኞች ዙሪያ ቢሽከረከሩና ቢታዩ መልካም ነው ብዬ አስባለሁ። አሁን ባለው የአማርኛ ፊልሞች ላይ ምናልባት አንዳንዶቹ የአካል ጉዳተኞችን ጉዳይ ነው ብለው ሙሉ ትኩረት ሰጥተውት እየሰሩለት ሊሆን ይችላል። ግን እኔ ለጥናት በመረጥኳቸው ፊልሞች ላይ የሲን ማሟያ ነው ያረጓቸው። አንድ ሁለት ሲን ነው የሚታዩት። በሚታዩበትም ቦታ ላይ የምናየው ማህበረሰቡ ጋር የሚደርሰው ያሳዛኝነት፣ የተረጅነት፣ የተጎጅነት እንደገና ደግሞ ሳቅ መፍጠሪያና ምንም አይነት ስሜት የማይሰማቸው ተደርጎ መቅረቡ አይተን ነው የምናልፈው በነዛ ጥቂት ሲኖች ውስጥ። ስለዚህ መልእክቴ ምንድነው? ከዚህ በኋላ አካል ጉዳተኞች ጉዳይ ነው ብሎ የሚሰራ የፊልም ባለሙያ ካለ ቅድም እንዳልኩት ጠለቅ ያለ ግንዛቤ ያስፈልጋል። የአካል ጉዳተኞችን ጉዳይ በአካል ጉዳተኞች እንዲወከል ለማድረግ ደግሞ የተለያዩ ስራዎችን መስራትና ወደ ህዝብ መቅረብ እንደሚገባ መጠቆም እንፈልጋለን። ሌላው አካል ጉዳተኛ የሆነ ካራክተር በፊልሞቻችን ላይ ሲወከል እሱን ወክሎ የመጣ ሌላ የአካል ጉዳተኞች ማህበረሰብ ስላለ የዚያ ማህበረሰብ ህልውና መታየትና መታሰብ አለበት ብዬ ነው የማስበው። በዚህ አጋጣሚ የአማርኛ ፊልሞች ላይ አካል ጉዳተኛ ገጸ ባህሪያትን ጥቂትም ቢሆን በሚፈለገው መንገድ በሚያነቃቃና በሚያነሳሳ መንገድም ባይሆን የቀረቡት ጉዳይ ብለው ማንሳታቸው በራሱ የሚያስመሰግናቸው ነው። እነዚህ ካራክተሮች በዛ ፊልም ላይ ተወክለው ባይነሱ እኔም እንዲህ ላወራት እችላለሁ ብዬ አላስብም። ስለዚህ የፊልም ባለሙያዎቻችንን እኒህ ባለሙያ መቅረባቸው መልካም ነው ብዬ አስባለሁ። ሌላው ከዚህ በኋላ የአካል ጉዳተኞች ጉዳይ ነው ብሎ አንስቶ የሚሰራ የፊልም ባለሙያ የሚዲያም ሰው ካለ አካል ጉዳተኞች ጋር ያና ቅርበትና እንዳልኩት ቅድም የስነ ልቦና አካላዊ ተግባቦቱ ጠንካራ መሆን አለበት ብዬ ነው። ምክንያቱም በፊልሞቻችን ላይ ተወክለን ስንታይ እኛነታችንን የሚችል መሆን አለበት። በፌክ መገለጥ ነገር መሆነ ነገር መወከል እናቃለን አሳምነው የሚሰሩ ሰዎችም አሉ። ነገር አካል ጉዳተኞች እድል መስጠት በራሱ ሙያቸውን መጠቀም ያው ብቻ መስራት የለብንም። እነሱ የነሱ ችግሩ ክፍተት ምለው መስራት አለባቸው፣ መግፋት አለባቸው። አንዳንድ ጊዜ አንድ ነገር ጠማማ ነገር ሆኖ የማይሆን ሆኖ ማረቅ የራስ ድርሻ እኔ ልሰሳት ይችላል ልትመክረኝ ይገባል። ስለዚህ እነሱም ያን ድርሻ መወጣት አለባቸው። ስለዚህ እንደ መጨረሻ ሀሳብ ማድረግ ምንድነው
በኢንዱስትሪ ውስጥ በሀገር ግንባታ ውስጥ በሀገር ኢኮኖሚም በለ ፖለቲካም በለ ማህበረሰብም በለ በተለይም ደግሞ በስነ ጥበብ ውስጥ በፊልም በሚታይ በፊልም በቴሌቪዥን ፕሮግራሞች በሬዲዮ ፕሮግራሞች በጋዜጣ ህትመቶች በፓምፕሌት ስራዎች በማስተዋቂያ ስራዎች በማስተዋቂያ ስራዎች እንደገና ደግሞ የማህበረሰብ ችግር በሚፈቱ የፈጠራ ሙከራዊ ቲያትሮች ውስጥ በሙዚቃው በሙዚቃው ከፍተኛ ተሳታፊ ናቸው። ስለገፉ ነው ግንኛ ሌላም ጸጋ ቀርቶብናልስ በእነዚህ በመንደስ ነው ሊሆን ይችላል በመካኒክነት በማንኛውም ሙያ ውስጥ እነሱ ያላቸው ብዙ ጊዜ ማየትን ነው ዕውቀት ምናምን መናገርን ነው ዕውቀት ምናምን መስማትን ነው ዕውቀት ምናምን አይደል ለሚቅርታ አድርገን አዳመጥ በውስጥ ማየት በውስጥ አመክንዮ ማሰብ ነው ዕውቀት እንጂ መናገርም ማለት ነው የተረተርኩልን ግን ይሄ ዕውቀት ሆኖ መሬት ወርዶ ተግባር መሆናል ስለዚህ በቁንጽል ያረኩትን በሰፊው ማለት ግዴታ ያ ሲሆን ዕውቀት ነው ስለዚህ ዕውቀት የምንለው ነገር እነሱ ውስጥ ላይ አለ ዝግጅት ክፍላችንን የተሳሳተውን አመለካከት የመቀየር አቅም ያለው ጥበብ በራሳቸው በባለ ጉዳዮቹ አንደበት በመጠቀም ማህበረሰባችንን የግንዛቤ አድማስ በጋራ እናስፋ የዕለቱ መልዕክታችን ነው ቸር ሰንብቱ